السلام عليكم ورحمة الله وبركاته ودنا يتكبراتشو يسانا لي تكتاتيوش سلام دينا فكر تمنيوه لاتشو زاري يجلاتشو يمتاو تيك توك لاي مامي من يسرانو تيك توك لاي دقمو اتاقاكو من يارغنو من يتتاقم بني ميلو نسكي تيك توك لاي يلاك اكاتشو سب بارغة حساياتشو لأدماجو شاكو يالن يلم قنن يلا ساياتشو يالن يالبية مواشد الفلقم مالتنو سلازي تيك توك لاي زنام فتام استماريم مكاريم يهونو ቪዲዮ ቻጫጭር ቪዲዮዎች ናቸው ሁሉንም ባይሆን ይቻልኩት ነው አቀርብላችኋለሁ ከጀመርኩ ትንሽ ጊዜ ነው ግን እነሱን ተከታተሏቸው አንዳንዶቹ ያስቃሉ አንዳንዶቹ ያሳዝናሉ አንዳንዶቹ ደግሞ ያስተምራሉ ማለት ነው ዝግጅቱን እስከ መጨረሻው ተከታተሉ ለቻናል አዲስ ሆናችሁ ሰብስክራይብ በማድረግ ሼር ላይክ በማድረግ ወደፊት አዝናኝና አስተማሪ የሆኑ ነገሮችን እናቀርብላችኋለን እንደዚሁም አንዳንድ ጊዜ ደግሞ ሰበር መረጃዎችንም እናቀርባለን ማለት ነው ይመቻችሁ ድልት ይበላችሁ ጤና ይስጣችሁ ፍቅር ይስጣችሁ ሁላችሁንም ማለት ነው ሰላም አለይኩም ወራህመቱላሂ ወበረካቱ ወደ ቪዲዮው በጣም ቆንጆ ነሽ ገንዘብም አለሽ ጸጉርሽ ረጅም መልክሽ ቀይዳማ ሽንጠስም እንቁጥር ቁመትሽ ዘለግ ያለሽ ዘለግላጋ ታዲያ ምን ዋጋለ ጸባይና ዲን ከለለ ይህን የመሰለ ውበት ካልሸፈንሹ በሂጃ ምን ዋጋለ ቅሪብ ቻው እኔ ምለው ማለት ነው ጥርት ባለ ካሜራ እና ሚኪያጅ ምናምን ነገር ተቀባብታችሁ ፎቶ ልካችሁ ልትጋቡ ተደራድራችሁ መጨረሻ ላይ ልትተያዩ ስትሄዱ እችን ነው እንዴ ይሄን ነው እንዴ ተባብላችሁ አጣቁ? الحب ما يبغى شيء الا قلبك نظيف ان النبرترو زاري الحب يبغى فلوس زاري ደግሞ እንደ ሰው ቤት አራት አይነት ምግብ ሶስት አይነት ወጥ እንደዛ አይነት አለመቅረቡ ተሰምቷል አይሰማ ዳቦ ለመብላት ያቃተዋል መኪና ለመኖር ተሰምቷል አይሰማ ጫማ መልበስ ያቃተዋል ጫማ ለመኖር ተሰማ የመጀመሪያ ጊዜ ልክ እዚህ እንደመጣሁኝ እዚች ቦታ ነበር እቺ مجلس ዋዚ ጋር ነበር እና ሰውየው እዛ ጋር ተቀምጦ ነበር ከዛ በኋላ ሻይ ጋህዋ ቀዳሉኝና አቀዳዱና ሳዩኝ ከዛ እኔ ደግሞ ቀዳሁኝና ሰጠሁኝ ሙልት አድርጌ እንደውም ጀባልላቸው ነበር አወል ጀባ ካ ጀባልላቸው ማለት ነው ከዛ በኋላ ያው ሹክራን ሲባል አፎን ነው ብለውኝ አስተምረውኝ ነበር አልሙህም ሰውየውን እንደተባልኩት አርጌ ጋህዋ ቀዳሁለትና ሹክራን ሀቢቢ አለኝ ሃይዋን አልኩት ያኔ ሃይዋን ያኔ አፎን እላለሁ ብዬ ነው ግን ያው ኢትዮጵያ ስድብ ስድብ ዋናው ሌላ ቋንቋ ምን ይችላልና ከዛ ዋ ብሎ ዚጋ ቢነሳ ምን ቢነሳሳ እኔ ሰማይ ይሁን ምድር በዛስ በርቶ ነው ብዬ ሾለቂ አልሙም ሰዎች አዲስ ነው እናም ብሎ ነገሩ በመጣው በሁለተኛ ቀን እኮ ነው ሰላም አለይኩም ሰላም አለይኩም ወራህመቱላሂ ወበረካቱ ያ ጀማዓ ተመልከቱ ይሄ መኪና ማለት ነው 2019 ሞዴል ነው ግን አጂብ የሚያስብለው ላሳያችሁ የፈለኩት ያው አሁን የቀሰቀስ ነው ስቀሰቀስ የሚመጣውን ተመልከቱ አዩ አሁን ይሄ መጣ ከዛ አዩ ሱብሃንአላህ ያኔ ዘከረ እንተን ይሄ እንትን ላይ ማለት ነው ይዘክረናል ያኔ እንትን አስካር ይዘክረናል ያመጣል እዚህ ላይ መጀመሪያ አስካር ሳያረግ ሌላ ነገር አይከፍትም አጂብ ነው ወላሂ ሱብሃንአላህ ሰላም አለይኩም ወራህመቱላሂ ወበረካቱ ኩሉ አምቱ በኸይር ተቀበለላህ ሊጣዓተሁ ተቀበለላህ ሚና ወሚንኩም ሷሊህ አልአማል እንኳን ለ1441 አንዲጋ شطة شر السلام عليكم ورحمة الله وبركاته
ሀቅን ረስተን ለውሸት የምናጎበድድ፣ ቁም ነገርን ረስተን ቁም ነገርን አጣጥለን ቀልድና ልዋልታን የምናነግስ ፍጥሮች ነን እኛ ማለት ነው። አንድ ሰው ባለጌ በመሆኑ ራሱ ሊያፈር ሲገባ፣ ባለጌ ያለው ሰው ግን እንዲሸማቀቅ የምታደርጉ ብዙዎች አላችሁ። አንዳንዶቻችሁ ከእውነትና ከቁም ነገር ከሀቅ ይልቅንስ ቀልድና ልዋልታ የሚያታልላችሁ አላችሁ። እስኪ በአሁኗ ሰዓት ብሞትስ ብላችሁ አስባችሁታል? ቀልድ፣ ሳቅ፣ ጨዋታ ይቀራል እዚሁ። አንተና አንቺኛዋ ማለት ነው። ግማሾቻችሁ በአረብ ሸበካትም ሆን አደላላችሁ ትላላችሁ። ግን እናንተ ኮሜንት ላይ የምትሳደቡት በማን ሸበካ ነው? በራሳችሁ አትሉኝም መቼም። በራሳችሁ ከሆነ ጥሩ። ግን ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም የአረፋ በዓል ይሁንላችሁ። ፍቅር ይዝራል፣ ፍቅር በጣም ይብዛልን። በያላችሁበት ሰላም ተመኘውላችሁ። የፍቅር ስጦታ ይሰዱ። አንድኛው እንደ ልማዱ አረብ ሀገር ያለችን እህት ሲጀነጅን ነይ ቶሎ፣ ምንም አይቸግረንም፣ ምንጋባበት ቀን ናፍቆኛል፣ የኔ ፍቅር መቼ ነው ላገኝሽ አላት። ከዛ በኋላ ሄደች፣ ገባች ሀገር። እዛ ስታየው ብዙም እንደማያጋድ ስታወቅ እሷ የኔ ፍቅር ሁለት ዓመት ያህል እንኳን ሰርቼ ደግሜ ልምጣ ስትለው፣ ለምን ምን ችግሩ ለምን ትሄጃለሽ ምናምን ነገር ብሎ ፍትር አድርጎ ሲይዛ፣ የኔ ፍቅር ቢያንስ ቤት እንኳን እንዲኖረን ቤት እንኳን እንዲሰራ። ውይ ቤት እንኳን የለሽም እንዴ? አይ እስካሁን ላንቺ ያቃጠልኩት ጊዜ ቆጨኝ አለ። አያችሁ ሞላጫ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድሮ ጊዜ አንድ አናጺ የሆነ ድርጅት ተቀጥሮ ይሰራ ነበር። ከዛ በኋላ ያ አናጺ ብዙ አመት አገለገለና የድርጅቱን ባለቤት ፍቀድልኝ፣ ካሁን በኋላ በቃኝ፣ ብዙ አገለገልኩኝ ይለዋል። የድርጅቱ ባለቤትም እሺ፣ ግን ብዙ አመት ሰርተሃል፣ ብዙ አመት አገልግለሃል፣ በጣም አመሰግናለሁ፣ ግን ከዛ በፊት አንድ ነገር ላስቸግረህ አለው። እህ ሲለው፣ አንድ ለራሴ መኖሪያ የሚሆን ቤት ስራልኝ ለራሴ የምኖርበት አለው። ከዛ በኋላ ይሄኛው አናጺው ለመውጣት ቸኩሎ ስለነበረ ቶሎ ቶሎ የይድረስ እንደማይሆን አድርጎ የይድረስ ቶሎ ዝም ብሎ ሸልሸል አድርጎ ሰርቶ ይሄው ቁልፉ ሰራሁኝ አለው። በጣም አመሰግናለሁ፣ እስከ ዛሬ ይህን ያህል አመት ሙሉ እኔ ጋር አገልግለሃል፣ ይህ ደግሞ ላንተ የሰጠሁ ሽልማት ነው፣ ቁልፉን እዛው አንተ ያዘው ብሎ ስጦታ ለአናጺው ሰጠው። አናጺው በጣም ተናደደ። ምን ነው በደንብ አድርጌ በጥሩ አድርጌ ጥሩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዳንዶቻችሁ ነፍስያቸውን አሸንፈው ጂሃድ ገጥመው ከዛ በኋላ እነሱ ያለፉበትን ከኛ ተማሩ፣ ወደዛ ቦታ አትመለሱ ሲሏችሁ እናንተ የት ነበራችሁ? እናንተ የት ነው? እነሱማ ነፍስያቸውን አሸንፈው ጥሩ ቦታ ላይ ነው ያለው። የሚያናድደው እኔና እናንተ በዛው በነበርንበት መቀጠላችን ነው። ስለዚህ ከቻልን እንደነሱ እንደተቀየሩ እህቶቻችን እንሁን፣ ካልቻልን ደግሞ እነሱን በኮሜንት አናሳቃቸው። ምክንያቱም ነፍስያ ጋር ጦርነት ገጥሞ ማሸነፍ በጣም ከባድ ነው። ከዓለማዊ ጦርነት ወይም ውጭ ላይ ከሌላ ሰው ጋር ከምታደርጉት ጦርነት በበለጠ ሰምተሃል። የእነሱ ለውጥ በእነሱ ለውጥ ላይ የምትሳለቁ ማለት ነው። እንደሚታያችሁ ይቺ ሙሲባ ይቺ ናት፣ ለሁሉ ነገር ተጠያቂዋ ይቺ ናት። ለሁሉም ያድልናል ማለት ነው። ዘረኝነት ቢስፋፋ በዚች ትድ ቢመጣ በዚች እንደገና ደግሞ ደግሞ ተሰበረም ጠንካራ ናት እናቴ። ምክንያቱም ዘረኝነቱ ስድብ ምናምን ነገር ስር ሰዷል ማለት ነው። እናሽ የታባቷን አትሰበርም ነገር ቢያለች እኮ ይቺ ሜታባሽ ዘረኝነት መቼም አሸንፎ አያውቅም። ሜታባቷንስ እንዴ እና አንተና አንቺኛዋ ማለት ነው።
ግማሾቻችሁ በአረብ ሸበካት መሆናደላላችሁ ትላላችሁ። ግን እናንተ ኮሜንት ላይ የምትሳደቡት በማን ሸበካ ነው? በራሳችሁ አትሉኝም መቼም። በራሳችሁ ከሆነ ጥሩ። ግን ሰላም አለይኩም ወራህመቱላሂ ወበረካቱሁ። ኩሉ አምቱ በኸይር تقبل الله لطاعته تقبل الله منا ومنكم صالح الاعمال انكم لان 1441